ወንድሜ አስቻለው፣ እንኳን ደስ ያለህ። የዛሬውን ቀን እናቴ ብትኖር ብዬ ምንም የሚቆጨኝ ነገር የለም። ልጆቿ እንጀራ ፍለጋ እንደ ጨው በዓለም ስንበተን ከጎኗ የነበረው ልጇ አስቻለው ተግቶ ተምሮ ለዚህ ስኬት ሲበቃ በእግዚአብሔር ቀኝ የምትቀመጥ የደጓ እናቴ ነፍስ በሰማይ ቤት ደስታና ሐሴት እንደምታገኝ ከቶም አልጠራጠርም። በሕይወት ዘመኗ አቅፈህ ደግፈህና ዳብሳት ሰርክ በትህትና ከጉልበቷ ላይ ተጎንብሰህ ስትመረቅ የነበርክ ልጇ ተምረህ እውቀት አግኝተሃል። ራስክን አደራጅተህ ወደ ተሻለ ደረጃ ከፍ እንድትል የመከረች የዘከረች የደከመችልህ ወንድሜ በስኬት ማማ ላይ በተገኘህበት የደስታ ቀን እንዳልገኝ የዘንድሮዋ ጎንደር አልረዳችኝም። ጎንደር ዛሬም ሰላም ርቋታልና ለእንግዶቿ ምቹ አልሆነችም። በምርቃትህ ቀንም በዚህ ምክንያት አልተገኘሁም። ያሳዝናል። እናም በአንተ በእናቴ ቁርጥ ቀን ልጅ በወንድሜ ባስቻለው ተሻገር የደስታ ቀን አለመገኘት እያቆሰለኝ ይህቺን እንኳን ደስ ያለ ምልክት ሳስተላልፍ ፈጣሪ ረድቶህ ባሳካው ኮርቻለሁ። የደስታ ሳግን ባየተናነቀኝ በስኬት ውስጥ እናቴ መሃይ አለመሸቴን ወለላን ስስቃታለሁ። ደስ ብሎኛል። ብዙ ቤተሰቦች የማያውቁት የማይረዱትን ቀርቦ እንደሚረዳ ባተል ያባወራ አንተ የእኛ ቤት የቁርጥ ቀን ልጅ መሆንክን አሳምር ያውቃለሁ። በትምህርት ግበታ ላይ ሆነ ያችን እናቴን ደሳሳ ጎጆ ባቀናንበት ወራት አብረኸኝ የደከምከውን ሳስበው እኔም ያንተ ዕዳ ያለብኝ ስለመሆኑ ዛሬ ነግርህ ዘንድ ግድ ነው። ወንድም አለማስቼ እንኳን በስኬት ቀን የናፈቀችኝ እናቴ በሰማይ ቤት ተደሰታና ስቃ እንዳያት ረዳኸኝ። ከምርቃትህ አንድ ዘለላ አበባ በእናታችን መቃብር ላይ ማስቀመጡን ግን አትዘንጋ። እሷም ደስ ይበላት። እንኳን ለዚህ ለናፈቅኩት የቤታችን ስኬት ቀን አደረሰህ። በጣም ደስ ብሎኛል። ሌላ የምለው የለም። ወንድምህ ነቢዩ ሲራክ መስከረም 25 ቀን 2017 ዓ.ም።